ያልነካካው ስለሌለ ችግሩ ያልነካው አይደል ጳጳሳቱ ጋር ገብቷል በመነኮሳቱ ጋር ገብቷል አለቃው ጋር አገር ሰብከከተ ወርዳ ገብቷል ቤተ አጥቢ ወርዱ እስቲ ራሳችንን እንገምገም ለምንድን ነው መደመጥ ያቃተን ለምንድን ነው መፈራት ያቃተን ለምንድን ነው መታፈር ያቃተን መፍትሄ ይመጣል ሰላም ይመጣል ቤተክርስቲያን ነጻ ትሆናለች የሚለው ቤቱ ማለት ይሄ እንግዲህ ዓለም አቀፍ ስብሰባ ስለሆነ ለቅዱስ ሲኖዶስ አጀንዳ ነው ፖለቲካው እኔ ብቻ ነኝ ማዝ ምንም ብቻ ማድረግ ነው የሚል ከሆነ አይሆን ምን ያጣላል ምን ያለያየናል ምን ያሳድበናል ምን ያካስሰናል እስከዛሬ አባቶቻችን በፍቅር በአንድነት እስላም ክርስቲያን ጴንጤ ጆባ እንተና ሳይሉ ኖሯ ባንድነት ኖሯ እኛም ተቻችለን ባንድነት መኖር እንችላለን የትግራይ ቤተክህነት ያው በውግዘት ተለይቷል አሁን በእርቅ በስምምነት እንዲመጣ በዛሬ 42 አመት በፊት ቤተክርስቲያንን እሚደግፉት ነገስታት ናቸው መሬት እየሰጡ ደሞዝ እየሰጡ ቤት እየሰጡ ሁሉም ለሥራ ይነሳሳ ወንጌል ይሰበክ የሰው አእምሮ ይሰራ በሰው አእምሮ ላይ ካልተሰራ አይሆንም ስለዚህ ከየት እንጀምር ከህፃናት እንጀምር በጣም ደስ የሚል ሪፖርት የቀረበ ነበር አንድ ሀገረ ስብከት 20,000 መናፍቃንን አጥምቆ ወደ ቤተክርስቲያን እንደመለሰ የእማማ ሚዲያ ነው ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተክርስቲያናችንንም መጠበቅ ነው። ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ቆያችሁ? በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን 42ኛ የሰበካ መንፈሳዊ ጉባኤን በተመለከተ በጥያቄዎቻችሁ መርሶች መራ ግብራችን ላይ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀልን ውይይት እንድናደርግ እንዲሁም ደግሞ ያለውን ሐሳብ እንዲያካፍሉንና እንዲያጋሩን እንግዳ አድርገን ጋብዘንላችኋል በስቱዲዮአችን እንድትከታተሉንና አብራችሁን እንድትቆዩ በአክብሮት እንጋብዛለን። እንግዲህ አባታችን በሰሞኑ 42ኛ የሰበካ መንፈሳዊ ጉባኤ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ያው ሲኖዶስ ቅዱስ ሲኖዶሱ እንደተካሄደ እርሱም በዛ ላይ ተገኝተው እንደነበረ የሚታወቅ ነው። እንደ አንድ መንፈሳዊ አባት መምህር ተገኝተው ነበር። በመጀመሪያ እንግዲህ ያለውን ነገር እስቲ እንመልከት። እንዴት ተመለከቱ አጠቃላይ የሰበካ ጉባኤውን? የነበረው ነገር ይዘቱ ምን ይመስል ነበር? የነበሩት መልካም ጎኖች ምን ይመስሉ ነበር? እንዴት ተመለከቱት አጠቃላይ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ ወይ በስምህ ሁለትም ሶስትም ሆናችሁ ትገኙ እኔ በመካከላችሁ ገኛለሁ ያልክ ቸር አምላካችን ጉባኤያችንን ባርክልን ማህበራችንን ማስፋለን ሰንተን ለመዳን ጸለየን ለመሰማት እግዚአብሔር አምላክ ያብቃን። እንግዲህ ወደ ጥያቄው ስመጣ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የ42ኛው መንፈሳዊ የሰበካ ጉባኤ ስብሰባ እጅግ በጣም ጥሩ ነበር። ለየት ያለም ነበር። ለየት ያለው እንግዲህ እኔ በየአመቱ በዚህ ስብሰባ ላይ እሳተፋለሁ። ነገር ግን አሁን እንዳየሁት ለየት ያለ ነገር ያየሁት ምንድነው? ጳጳሳቱ ሙሉ ነበሩ። እንደምታዩቸው ከላይ ጳጳሳቱ ሙሉ ነበሩ። በፊት ብዙ አይገኙ አሁን ግን ሙሉ ነበሩ ማለት ይቻላል። ይሄው ማየት ይቻላል። እንግዲህ ሁለተኛ ነገር ደግሞ በታችኛው ከየ ሀገረ ስብከቱ
يمتوت سراس كياجواج نالو كان عندهم دمو يادي سوا أدباراتنا قدامات أستداداري وچنا يسبكا قبائي مكتليك أمان بروج يتغي مبت ليو سوسابانو أني يعني من قريب بسواب باتاتشن بأمون أبرهام بتقلعي تكنوا سراس كياج دبدابي تصفولين بهما متوقات ما سوافيا مهبارن وكية إذا تغني تشالو سبسواه يفجو سدستك أنو من قريب سدستك أن طورو ملك توش التلال فنبر سووم قد ميالا نبر ناهولوم دس بميلونيتا ناو يسبسوا أمراروم كالتفنهم هيداتهم باتك علي ليت على يزت ب بياندو هاجرس بكت ريبورت نياك أربو يتسد أشو عشر دقيقة أنو انغري 10 دقيقة أشون يشرسوا كأي برا باشو علو دمو 10 دقيقة أون ساي يشرسوا تمسكناو يوردو علو انغري بزهو هنيتا لسانيو ماسكانيو روب هاموس اسكاس ادرس يا ريبورت ناي بيرسنت غنزر نبر سيسمى ينبروا معناتنو انغدي هاموس كساعتنا عرب ملوكان طياقنا ملس انا ويييت نبر بتام دس ميل جزينا يسالف መልካም ያው የሚጠበቁ መልካም ጎኖችም ነበሩ እንዲሁም ደግሞ ያልታዩ ተሰርተዋል ሰዎችን የሚጠብቋቸው እንዲሰሩ የሚፈልጉ ያልተሰሩ ግን ምቆጭ ምንቆጭባቸው ነገሮች ይኖራሉ ተብሎ ይታሰባልና እርሶ ጠብቀው በዛ ሪፖርት ላይ ያጡት ነገር እንዲሁም ደግሞ ያለውን በአጠቃላይ የሥራ ተነሳሽነት እንዴት ተመለከቱት በእውነቱ እስከዛሬ ድረስ ሳምንቱ ሙሉ ሪፖርት ነው የሚሰማው ቁጭ ብሎ ሪፖርት ማዳመጥ ደግሞ በጣም ይከብዳል ሙሉ ቀን እና አንድ ሰው ሳይተነፍስ ሐሳቡን ሳይገልጥ ሰብሰባው ያልቅና መበተን ነበር ደግሞ ይሄም ሆነው ጥያቄው ላይ ረብሻ ይነሳል በጥብጥ ይነሳል ጥሊማጣል እንደዛ አይነት ፍራቻ ይመስለኛል ያንን ላለማድረግ የወሰኑት ይመስለኛል ዘንድሮ ግን ተንፍሱ የተባለ ነው መስለው እንግዲህ አንድ ሰው ሐኪም ቤት ሄዶ የመጀመሪያው ሆዱንም ሆነ ጀርባውን ማሳሪያ አድርገው የሚያዳምጡት በተንፋሽ ተንፍስ ተንፍስ ነው ወይን ተንፍሽ ነው ሰው ሲተነፍስ በሽታው የት ጋር እንደሆነ ሐኪሙ ደግሞ ይከታተለዋል ማለት ነው ስለዚህ መተንፈስ ትልቅ ነገር ነው መወያየት ትልቅ ነገር ነው መነጋገር ትልቅ ነገር ነው በተለይም ደግሞ አዲስ አበባ ብቻ ያሉ ሳይሆኑ አገር አቋርጠው ይመጣሉ በአይሮፕላን ይመጣሉ ይሄ ስብሰባ ከአንድ ሺህ 500 ሰው በላይ የሚሳተፍበት ነው ለምን ኢንተርናሽናል ነው ዓለም አቀፍ ነው ስብሰባው ማለት ነው ስለዚህ የኦርቶዶክስ ተዋህዶ ቤተክርስቲያን የሌለችበት ሀገር የለም እንግዲህ ለሃይማኖት ክልል ድንበር ሀገር የሌለው ለዚህ ነው ሁሉም ሀገር ኢንተርናሽናል ዓለም አቀፍ ነበር ሪፖርቱ ስብሰባው ማጠቃላይ እንደዚህ ነው ስለዚህ ይሄ ሁሉ ሰው ከዓለም አቀፍ መጥቶ ሐሳቡን ሳይገልጥ እነሱም ሐሳቡን ሳይሰሙት ቅዱስ ሲኖዶስ እንግዲህ ከዚህ ቀጥሎ ወደ ስብሰባ ነው የሚገባው
كسبسابة علي سيكاماتو يهزو عمالك عاكات أستساسب سايسا متساعيوت نبرنا ميالكو زندروغن بلو تنفسو تناغرو قلت تكن انجريانو كان موسلتي نبرو طياكينو حسام ماكرابنو تشقرو من دنو تشقرونا مفتهون عند سولة من ناغر سيكوان شجرو هينو دغمو لازم مفتيو هينو بلو من ناغر نبربت سلازم مفتيونم شجرونم كبتلاي كي هاجر سبكتو يمتوت يهن ياكيونم شجرونم سيناغرونا بر مفتيونم ياكاربو نبرو مالتنو انا كتجاك النمل سو بوهالا سباقون كجلد بوهالا عربلات دمو يتا كناوانو بامستو باترياري كوش تكافلو ما وعيت نبر عندناو ببسو وكدوس أبونا باسروس باترياريك هلتناو ببسو وكدوس أبونا تيوفلوس باترياريك سوستانيو ببسوة قدوس أبونا تكرهي مانوات باترياريك عراتانيو ببسوة قدوس أبونا مركوريوس باترياريك عمستانيو ببسوة قدوس أبونا باولوس باترياريك بامستو بارفوت أغلقلو بارفوت باترياريك واج سمنا بار يتسايمونا قبائيو بامستنا يتكفل سلازيني عدرشاد مو عمستنيون برنية درسنية درسكو باتي عالو بات عمستنيون لين برنة سلازي لان دنياو يتسد اكشو يموي عيروس عالة لولتنياو يتسد اكشو يموي عيروس عالة لسوستنياو يتسد اكشو يموي عيروس عالة لاراتنيو يتسطاچو يمويارس አለ ሁለት ሁለት ነው ለአምስተኛው يتسطاچو يمويارس አለ ሁላችንም ሁለት ሁለት አጀንዳ ተሰጥቶናል ስለዚህ በዛ በሁለት በሁለት አጀንዳው ላይ ተወያይተን ሐሳቡን ችግሩ ይሄ ነው መፍትሄው ደግሞ ይሄ ነው ሁለቱን ነገር ነው ምክንያቱም ቤተክርስቲያናችን አደጋ ላይ ናት ለቤተክርስቲያናችን አደጋ ደግሞ በምን መልክ መፍትሄ ይሰጥ ስለዚህ ምን ማድረግ አለብን የሚል ነው ስለዚህ ችግሩ በመንግስት ያለው ችግር ይሄ ነው በግለሰቦች ያለው ችግር ይሄ ነው በቤተክርስቲያን ያለው ችግር ይሄ ነው በጳጳሳት ያለው ችግር ይሄ ነው በካህናት ያለው ችግር ይሄ ነው በምእመናን ያለው ችግር ይሄ ነው ያልተነካ ያልተዳሰሰ የለም ከባትሪያሪኩ ጀምሮ እስከ ታች ድረስ እስከ ምእመናን ድረስ ሁሉም ተዳሰዋል ሁሉም ግን ተስማምተው ተቀብለዋል ምክንያቱም ሁሉም ይቺን ቤተክርስቲያን ለማዳን መፍትሄ መስጠት ነው እቺ ቤተክርስቲያን ችግሯ ይሄ ነው ይሄንን ችግር ለማቅረፍ ደግሞ እሄን ሄን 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 ማድረግ አለብን የሚል ወይት ተደርጎ የተሰጠው ሰዓት አንድ ሰዓት ነበር በአንድ ሰዓት ውስጥ ሁሉም የተወያየው ሰብሳቢ ያለው ጻፊ ያለው በዛ በሰብሳቢውና በጻፊው የተዘጋጀው ይዘው አርቀው ጽፈው አምስቱ ወዲያውኑ በነባብ አቀርባዋል እንደምሳሌ ያክል ለንሰማው እንችላለን ይሄ እኛ የነበርንበት አምስተኛው ነው ይሄን ተማለ ከዛ በኋላ ደግሞ በማግስቱ ቀዳሜ ሁሉም ተጠቃሉ ስብሰባው መግለጫ በማማሄር ዳንኤል ቀርቧል አዎ
እንግዲህ ከአቋም መግለጫ ውስጥ በትንሹ እንስማው የቤተ ክርስቲያን ክብርና ማንነት ለማስተበቅ በአራቱ ባህሪያት አንዲት ቅድስት ሐዋርያዊትና ዓለም አቀፋዊ የሚለውን መጠበቅ እንደሚያስፈልግ በመዋቅሯ ውስጥ ህጋዊ ህግ ተርጓሚ ህግ ፈጻሚ አካላት በሚገባ ማደራጀት በየደረጃው ያሉ መሪዎችን መመሪያዎችን አስተሳሰቦች ሁሉ መሪዎች ለህገ ቤተ ክርስቲያን ለቀኖና አበው ተገዢ መሆን እንደሚገባቸው በየጊዜው የግንዛቤ ማስጨበጫ መርሃግብሮች ውይይቶች ቢኖሩ የአገልጋዮች ፍልሰትን ለመቆጣጠር ደረጃውን የጠበቀ የገንዘብ የንብረት የሀብት አጠቃቀም መመሪያ በወጥነት በማዕከል ደረጃ ቢወጣ ተፈጻሚ ቢሆን ዘመናዊ የመረጃ የሰነድ አደረጃጀት ይፈጠር የቤተ ክርስቲያንን ሁለንተናዊ ማንነት ትምህርትና ስርዓት ደረጃውን በጠበቀ ሁኔታ አዘጋጅቶ በማሳተፍ ለሁሉም እንዲዳረስ ማድረግ ከሌሎች አታባያት ክርስቲያናት የቤተ ክርስቲያናችንን ቀኖናና ትውፊት አብቆ አስፈላጊ በሆኑ ጉዳዮች የልምድ ልውውጥ ማድረግ ጣልቃ ገብነትን መቋቋምና መቻል ለመቋቋም መቻል መብቷን ለማስከበር ግዴታችንን መወጣት የሚለው ቀርቧል። ውጫዊ ችግሮችንና መፍትሄዎቻቸውን በተመለከተ ፖለቲካዊና ሃይማኖታዊ ኢኮኖሚያዊና ማህበራዊ መልክ እንዳላቸው የተገለጸ ሲሆን እነዚህም ከመብት ጥሰትና ጣልቃ ገብነት አድሏዊነትና ያልተገባ የአንድ ብሔር ፍረጃ መሰረተ ቢስ ትርክት እሴቶችን ያለ አግባብ መረዳት በፖሊሲ ጥቃት ማድረግ የስነ ምግባር መሰረቷን መንቀፍ ኦርቶዶክሳውያንን ተወሳኝ ኃላፊነቶች ማግለል አፈና ማድረግ ፍትህ ማሳጣት መዋቅራዊ ጥቃት ይዞታን መንጠቅ መንጠቅና መከልከል ከዚያም እያሉ በሁለት ግላ የሚኖሩ አካላትን መጠቀም የተዛባ የስታቲስቲክስ መረጃን ማሰራጨት የኖላዊነትን ተግባር በአግባቡ አለመወጣት ችግርን የመፍታት ብቃት ማነስ የአጽራረ ቤተክርስቲያን ጥቃት ቀጣይነት የዓለማዊነት ጫና መስፋፋት ከመንፈሳዊነት ማፈንገጥ የተዛቡ የቴክኖሎጂ አጠቃቀምና የባህል ወረራ ከኢኮኖሚ ተጠቃሚነት መገለል የሚሉት በቡድኑ አባላት ተጠቅሰው ከላይ ለተነሱት ችግሮች መፍትሄ ይሆናሉ ተብለው የተጠቆሙትን የሚመለከተው አካል ጋር መነጋገር መወያየት መመካከር የቤተክርስቲያንን ሁለንተናዊ ተሳትፎ ማሳደግ አገልጋዮቿንና ተከታዮቿን ከስደትና ከመከራ ለመታደግ ሰፊ ስልት መቀየስ ጥቃቶችን ማጋለጥ በግልጽ ውይይት ማድረግ የቤተክርስቲያንን ሁለንተናዊ ተልዕኮ በአግባቡ መፈጸምና ማስፈጸም ጉባኤ ሊቃውንትን ማጠናከር ክብረ ክህነትን መጠበቅና ማስጠበቅ የቤተክርስቲያንን ገንዘብ ንብረትና እውቀት ሀብት በአግባቡ ዘመናዊ በሆነ መንገድ ጥቅም ላይ መዋል የኢኮኖሚ ተሳትፎንና አቅሟን ማሳደግ ከመንግስት ጋር በግልጽ መወያየት ለህገወጥ እንቅስቃሴዎች የሚደረጉ ድጋፎች እንዲቆሙ የህግ የበላይነት እንዲከበር ተቀራርቦ በግልጽነት መስራት ከፋፋይና አንድነትን የሚለያዩ ሀሳቦችና ተግባሮችን በጋራ መከላከል በስነ ምግባር የታነጸ ትውልድን ለመፍጠር ትኩረት ሰጥቶ መስራት የህግ ባለሙያዎችን ኮሚቴ ማጠናከር ተጠያቂነትን ማስፈን መተራረብ የአበውን አርአያነት ማስቀደም የገንዘብና ሀብት ቁጥጥርን ማከናወን አስተዳደራዊ አሰራርን ማዘመን በሁሉም አገልግሎታችን ለቤተ ክርስቲያን ድልና መስራት የሚሉት ዋና ዋናዎቹ ናቸው። እኛ እንግዲህ በአሁን በትንሹ ነው የምናገረሽ ለምን በሰፊው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቴሌቪዥን ላይ ቀርቧል። የየለቱ ሪፖርት ቀርቧል። ጥያቄ መልስ ሐሳቡ ሁሉም ቀርቧልና ግን እኔ ያየሁትና የተደሰስኩበት ነገር ለመናገር ስለፈለኩ ነው። ስለዚህ በማጠቃለያ በአቋም መግለጫው የተሰጠው በጣም ለቤተክርስቲያን ጠቃሚ ነገር ተላልፏል። ተሰማርታ ቤተክርስቲያን በአጽናፈ ዓለም ሁሉ ተሰማርታ ባደረገችው ተልዕኮ ተገጠማት ፈተና ይልቅ ዓለም ያለ ቦታ ወደ እርሷ ገብቶ የፈጠረባት ፈተና ለአንድነቷ ችግር መፍጠሩ ተገቡማል። ስለዚህ ቤተክርስቲያን በመጀመሪያ በውስጧ ከላይ እስከታች ያሉ አጽራረ ሃይማኖትን ማጽናት እንዳለባት ተገልጧል። ከዚህም በማያያዝ አስፈጻሚ መዋቅርን ማጠናከር የውስጥ ሽኩቻን
ማስወገድ ለሚቀርቡ ጥያቄዎች ተገቢውን ምላሽ በወቅቱ በጊዜው ሳይዘገይ መልስ መስጠት ተጠያቂነትንና ተጠሪነትን በአግባቡ ማስፈን የአህጉረ ስብከትን መዋቅር በአግባቡ ማደራጀት ተደራራቢ አህጉረ ስብከቶችን አስቀርቦ በአንድ ብፁዕ ሊቀ ጳጳስ እንዲመሩ ማድረግ የውሳኔ አፈጻጸም አቅምን ማሳደግ የዶግማና የቀኖና ክብር እንዳይጣስ በአግባቡ እየተፈጸመ መሆኑን የማረጋገጥ አሰራር መቀየስ የሰበካ አጠቃላይ ጉባኤ ውይይት በየሩ አብረቱ ቢደረግ የሚሉ ተጠቅሰዋል። ቅዱስ ቤተክርስቲያን በሀገራዊ ምክክር ላይ ስለሚኖራት ሚና በተመለከተ ለጉዳዩ የዘገየ መሆኑ ተጠቅሶ በዚህ መድረክ መሳተፍም ፖለቲካዊ የሚያደርግ ሳይሆን ያላትን ሀገራዊ መብቷን የምታስከብርበት መሆኑ ተገልጧል። ይህንንም ደግሞ ብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ በሙሉ ተቀብለነዋል። ሁሉም እንዲተገብረው ወደ ስራ እንዲቀይረው ነው ማሳስበው ብለዋል። ያልዳሰሰው ነገር ስለሌለ ማለት ነው። ከዛው ጋር በተያያዘ እንግዲህ ያው ስለዚሁ ስለ 42ኛው የሰበካ መንፈሳዊ ጉባኤ ስናነሳ በተለያዩ ዙሪያዎች የቤተክርስቲያን ጉዳዮች ላይ ውይይት ተደርጓል። ሪፖርቶች በዛው ልክ ቀርበዋል። የተሰሩትን ማሳቦች ተዳሰዋልና ብፁዕ አቡነ ቀውስጦስ መናፍቃንና ከሃዲያን አሁን ላይ ስለመብዛታቸው አንደኛ ተጠያቂዎች እኛ ነን ብለዋልና ብዙዎች የሚጋሩት እሳቸው የተናገሩት ፍሬ ያለው ሐሳብ ነውና ይህን ላይ እርሶ ማከል የሚፈልጉት ነገር ካለ። በጣም ጥሩ ነበር። እንግዲህ ሶስት አባቶች ተመርጠዋል በጉባኤው ላይ እንዲያስተምሩ ማለት ነው። በጉባኤው ላይ እንዲያስተምሩት የተመረጡ አረጋውያን አባቶች፣ የመጀመሪያዎቹ ቀደምቶቹ አባቶች ተመርጠዋል። ከተመረጡት አንዱ ብፁዕ አቡነ ኤልያስ የስዊድንና አካባቢዋ ሊቀ ጳጳስ ናቸው። እሳቸውም ጥሩ ትምህርት አስተምረዋል፣ ጥሩ መልእክት አስተላልፈዋል። ሁለተኛው ብፁዕ አባታችን አቡነ ዘካርያስ ናቸው። እሳቸውም ቀደምት ስለሆኑ ብፁዕ አቡነ ዘካርያስም ምክርም ትምህርትም ለግሰዋል፣ ጥሩ መልእክት አስተላልፈዋል። ሶስተኛው እንግዲህ ብፁዕ አቡነ ቀውስጦስ ናቸው። አቡነ ቀውስጦስ ጠንከር ያለ ነገር ነው ያስተላለፉት። በምድር የሚሰማን ከሌለ ይግባኝ የምንለው ለክርስቶስ ነው፣ እሱ ደግሞ ይሰማናል። እግዚአብሔር ይሰማናል፣ ክርስቶስ ይሰማናል። ይግባኝ ለክርስቶስ እናቀርባለን። ቢሆን ተመካክረን ተነጋግረን ሕግ መሰረት አድርገን መሄድ አለብን። እንዲያው ከድምጻቸው ትንሽ ብንሰማ ደስ ይለኛል። እንስማውና እንመለስ። አንድነታችን ሊጠነክር ሞራላችን ሊዳብር ይችላል። እኛ ኢትዮጵያውያን ከጥንት ጀምሮ የምንታወቀው አንደኛ በተስፋ ወራትነታችን እርግጥ ለማጉላት ለማጎላመስ አይደለም። የኢየሩሳሌም ተስፋ ወራሽ ኢትዮጵያ ናት፣ አናፍቅባት። በተስፋ ወራሽነታችን ሁለተኛ ጥንት በነበረው ስልጣኔያችንና ታይቶ በማይጠገበው ቅርሳችን፣ ሶስተኛ በጽኑ ሃይማኖታችን፣ አራተኛ ምንጊዜም ጠንክሮ በሚኖር አንድነታችን፣ አምስተኛ በማንም ባልተደፈረ ነፃነታችን ነው የምንታገለው። መልካም። እንግዲህ እሳቸው አሁን አባባላቸው በሶስት ሀሳብ ይገለጻል። አንደኛው ኢትዮጵያውያን ይህንን ማወቅ አለባቸው። ቤተክርስቲያናችን አምስት ስም አላት፣ ጥሩ ስም አላት። አንደኛ ኢትዮጵያዊነት፣
ኢትዮጵያዊነት ሁለተኛ ኢትዮጵያዊት ሐዋርያዊት መሲሐዊት ጥንታዊት ብሔራዊት ትባላለች የስሟን ልዕልና ነው እዚ ላይ ያስቀመጡት ማለት ነው ኢትዮጵያዊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት ኢትዮጵያዊት ሐዋርያዊት መሲሐዊት ጥንታዊት ብሔራዊት ይህንን ስም የያዘች ታላቅ ቤተክርስቲያን ናት ከዚህ አልወጣ ከዚህ አልተፈለፈለ የለም ነው አንደኛው የመጀመሪያው ይሄ ሁሉ እንደናት እንዳባት ሊያከብራት ይገባል አንደኛ ይሄ የሳቸው ማለት ሁለተኛው ደግሞ መስመር የተላለፉት በስድብ በማዋረድ በድፍረት በቤተ ክርስቲያኑ አናት ላይ የወጡትን ታገሱ ተመለሱ የሚል ተክሳጽ ነው። ሶስተኛው ደግሞ አብሮነት መቻቻል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ተቻችሎ በአብሮነት በፍቅር መኖር ይቻላል። ምን ያጣላና? ምን ያለያየናል? ምን ያሳድበና? ምን ያካስሰና? እስከዛሬ አባቶቻችን በፍቅር በአንድነት እስላም ክርስቲያን ጴንጤ ጆባ እንተና ሳይሉ ኖረዋል በአንድነት ኖረዋል እኛም ተቻችለን በአንድነት መኖር እንችላለን ቤተክርስቲያናችንን ሃይማኖታችንን አትድፈሩ መቻቻልን አንድነትን ነው እንግዲህ ያሳዩት መልእክት በዚ ስብከታቸው ላይ ያሳዩት ይሄንን ነው ጥሩ ያነቃቃ መልእክት ነበር ነው መልካም ያው ከዚህ ጋር በተያያዘ እንግዲህ ከተሰጡት አስተያየቶች እንዲሁም ደግሞ ምላሾች ከሪፖርቱም ጋር በተያያዘ የተሰጠው አስተያየትን በተመለከተ سنመለከት ያው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የእርስ በእርስ አለመግባባቶች ተፈጥረው ብዙ ችግሮች ምእመናን ላይ እንደተከሰተ የሚታወስ ነውና ያ ችግር ደግሞ መፍትሄ አለመቀመጡ እስካሁን ድረስ መፍትሄ ለአለመደረስ መቻሉ እንዲሁም ደግሞ ለዚህ ነገር ላበቃው ያለውን ነገር አጽኖት መሰጠት አለመቻሉ ትንሽ ቅርም ያሰኝ ነገር ነው ብዬ አስባለሁና እርሱ ይሄን እንዴት ይገልጹታል? እንግዲህ ይሄንን አጽኖት የሚሰጠው ቅዱስ ሲኖዶስ በስብሰባ ነው። በቤቱ ግን አጽኖት ተሰጥቶበታል። ብዙ ያልተነሳ ነገር የለም። ስለሞቱትም ስለቆሰሉትም ስለታመሙትም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ዋጋ ለከፈሉትም ራሱ የሰማዕትነት ዋጋ እንዲሰጣቸው ቦታ እንዲሰጣቸው ቅዱስ ሲኖዶስ እንዲወስን በዚህ ጉባኤ ላይ በሶስት ነገር ላይ አጽንኦት ተሰጥቷል። አንድ በእነዚህ መከራ በወደቀባቸውና መከራ እየተቀበሉ ባሉ ሰዎች ላይ አንድ አጽንኦት ተሰጥቷል። ሁለተኛ በሰላም ላይ ምክንያቱም ቤተክርስቲያን ሰላም ካልሆነች አገልግሎት መስጠት አትችልም። አገር ሰላም ካልሆነ በሰላም ማደር መዋል የለም። ስለዚህ በሀገር ችግር ላይ በሀገር መከራ ላይ በዚ ላይ የቤተክርስቲያኑ የሰላም ድርሻ ምንድነው በሚለው ላይ ከላይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተክህነት ጀምሮ እስከ ታች አጥቢያ ድረስ የሰላም ኮሚቴ እንዲዋቀር ቢሮ እንዲኖረው የሰላም ቢሮ እንዲኖር ነው አጽኖት የተሰጠበት ማለት ነው። ሁለተኛው ይሄ ነው አጽኖት የተሰጠበት። ሶስተኛው ደግሞ አጽኖት የተሰጠበት ደግሞ
بلك أنا باب أساتو يرس برس فكر منور نسوس يتشاكلون نسوس يفكرون نسو عندس يهونو ينسو بركة ولتاج يفسر سلاز إن أنت عندس تهونو إن يرمو عندن هنا سلاز عند هونو لن سبعة ساعات تفكروا سبعة ساعات تماماً سبعة ساعات تواعدوا سبعة ساعات تكبروا سلازم نانت عندستون مغلق أشو ماند لمسالة مغلق أو أتاندن ديو يبي تكسيان ما دمس يبي تكسيان ما لسان أندن ديو أتو أندن ديو يعنزبو أتاندن ديو باتكالة يبي تكسيان ما أت يعنزبو أت أندن ديو የመረጃው አቶ አንድ እንዲሆን እና አንዱ ጋር ቤተክርስቲያን ስትነካ ሁሉም እንዲጮህ አንዱ ጋር ተነካ እንደሆን እኔ ጋር ስላልተነካ ብሎ ዝም እንዳይ ከዳር ዳር ድምጹ አንድ እንዲሆን በጣም አጽንኦ መተሰጥቶበታልና አሁን እንግዲህ ብፁዓን አባቶቻችን ሁሉም ሰምተዋል ይሄንን ይዘው ሄደው بتككل وساني وسنو مغلق اسطو بسرا لا يندول يادرغالو يميل كلهم ممنات الله يلكشاما شجري كلهم سلوهنه مفتيو دمو كلهم انديون يا سينودوس وساني نطبقال ناو انجي زالاي بتام طرو ازنو يتسطبت غدايال ناو بزي غوباي لاي بزو حسابوش تنستاو بزو غدايوچ مفتيوچ اگينتوالنا يتسطوتن مفتيوچ اندي تملكتواچو مفتي هي متال سلام هي متال بتكسيان نصات هونالك يميلو بيتو مالت هي انغري عالم اقف سبسبا سلوونه لقدس ينودوس اجندا نو يا اجندا دمو እነሱ በደንብ ተወያይተው ወስነው በሰበካ መንፈሳዊ ጉባኤ ላይ የቀረበው ጥያቄ ያቋም መግለጫ በዚህ ተካቶ ይሄ ተወስኗል ብለው ማጽደቅ ነው ሙሳኒው ከቅዱስ ሲኖዶስ ነው የሚጠበቀው ያን ነው የምንጠብቀው በእኛ በኩል ግን የቀረ ነገር የለም እዚሁ ሐሳብ ሳንወጣ ያው የቤተክርስቲያን ሀገራዊ ግዴታዋን በመወጣት ዙሪያ የራሷን አስተዋጽኦ አድርጋለች ከዚህ በፊትም ኢትዮጵያ ውስጥ ላለው እያንዳንዱ እንቅስቃሴ በትምህርትም ይሁን በባህል በቱሪዝም የተለያዩ ነገሮችን ስንመለከት ሀገራዊ ግዴታዋን ከበቂ በላይ ተወጣለች የሚል አለና የሚጠበቅባት ደግሞ ብዙ ነገር አለ የሚልም ሐሳብ ተነስተዋል ዋናው አጽንኦት የተሰጠበት ሁሉም ራሱን ይመርመርስቲ ሁሉም ራሱን ይጠይቅ ተወተናል ወይ የቤተክርስቲያን ግዴታችንን ተወተናል ወይ የሚለው ሁሉም ራሱን እንዴት ተደርጓል ያልነካከው ስለሌለ ችግሩ ያልነካው አይደል ጳጳሳቱ ጋር ገብቷል መነኮሳቱ ጋር ገብቷል አርካው ጋር አገር ሰብ ከከተ ወርዳ ገብቷል አጥቢያ ወርዷል ስለዚህ እስቲ ራሳችንን እንገምግም ለምንድነው መደመጥ ያቃተን ለምንድነው መፈራት ያቃተን ለምንድነው መታፈር ያቃተን የኛ ችግር ምንድነው ወደ ውጭ ከመቀጠራችን በፊት ራሳችን ወደ ውስጥ እኛ ጋር ትልቁ ፍጅት ይሄ ነበር በጎቻችንን አሳልፈን ሰጠናል ለተቁላ አሳልፈን ሰጠናል በእኛ ደካማነት ስለዚህ ድካማችንን አረመ ድካማችንን አስተካከለ አንድ መንፈስ አንድ አካል አንድ አምሳል ሆነ አንድ እስትንፋስ ሆነ እንውጣ ታርመን ተስተካክለን ወተን የጠፉትን በጎችን መልስ አሁን በጣም ደስ የሚል ሪፖርት የቀረበ ነበር አንድ ሀገረ ስብከት 20 ሺ መናፍቃንን አጥምቆ ወደ ቤተክርስቲያን እንደመለሰ አንዱ ጋር ወደ 8 ሺ ሙስሊም የተጠመቁ አዳዲስ አማኝ ወደ 17 ሺ 8 ሺ 10 ሺ እነዚህ የተጠመቁ ሰዎች ሪፖርት ላይ ቀርበው ደስ ይላል እነዚህ ወደ የጠፉት እንግዲህ በቋንቋ ማስተማር ያስፈልጋል በሚሰሙት ቋንቋ ማስተማር ያስፈልጋል በሚሰሙት ቋንቋ
እንዲ ማሩ እንዲሰሙ ይሄ ሁሉ አስተዋጽኦ እንደተደረገ እዛ ላይ ሪፖርት ላይ ጥሩ ነገር ቀርቧል። ይሄ በጣም ደስ ይላል እና ደሞ ያልነካ ነው የፈራ ነው አሳልፈን የሰጣ ነው ብዙ ነው። ስለዚህ ያንን እንቀበለው ነው። ያው አንድ ትልቅ አባት ምን አሉ አንድ ከወለጋ የመጣ ካላፊ አንድ ጥያቄ አቀርቦ ነበር። ቤተክርስቲያን 3000 ዓመት አስቆጥራለች እና እስካሁን ድረስ ለምንድነው 80 አዱ መጽሐፍ በኦሮምኛ ያልታተመው በኦሮምኛ ያልተተረጎመው ብሎ አቀርቦ ነበር። እና እኛ አባት ተነስተው ምን አሉ አው እውነት ነው እንቀበለው ይሄን በጥረት ላይ ቢሆንም እስካሁን አልታተመም እውነት ነው። አሁን ግን በኦሮምኛ በግዕዝ በአማርኛ በሁሉም ቋንቋ እየታተመ በመጽሐፍ ቅዱስ ማህበር እየታተመ እንደሆነ ገልጠው ላለፈው ነገር ይቅርታ ከመጠየቅ በስተቀር እኛ ብዙ ያልሰራነው ነገር አለ ብለዋል። ሰፊ ማብራሪያ ነው ያደረጉልን ያሉት አባታችን ከልብ እናመሰግናለን በተመልካቾቻችን ስም። ሌላው በዚሁ በ42ኛ የሰበካ ጉባኤ ጠቅላላ ጉባኤ ላይ ዓለም አቀፋዊ ጉባኤና ስብሰባ እንደመሆኑ መጠን አሁን ላይ የሚታዩት ነገሮች በዋነኝነት ይህ የመንግስትና እንዲሁም ደግሞ የፖለቲካ ጣልቃ ገብነት በሃይማኖት ውስጥ እያመጣው ያለው ችግር እንደ ግንባር ቀደምተኝነት መጠቀስ ይኖርበታልና ከዛ ጋር በተያያዘ እርሶ ምን ይላሉ? አዎ ከአቋም መግለጫችን ይሄም ገብቷል። ቤተክርስቲያንን ያተራመሰ ያለው የፖለቲካ ጣልቃ ገብነት ነው። እንደገና ደግሞ የውጭ እጅ አለበት እና የፖለቲከኞች እና ዋናው ፖለቲካው የፖለቲካውን ስራ መስራት አለበት፣ ሃይማኖቱም የሃይማኖት ስራ መስራት አለበት። ያን ጊዜ ሁለቱ ይቻቻላሉ። ሃይማኖቱ ከፖለቲካው ጋር ይቻቻላል፣ ፖለቲካው ከሃይማኖቱ ጋር ይቻቻላል፣ ተከባብሮ ይኖራል። ነገር ግን ፖለቲካው እኔ ብቻ ነኝ ምልህን ብቻ ማድረግ ነው የሚል ከሆነ አይሆን። ሃይማኖቱም ደግሞ አይ እኔን ልታዘኝ እኔን ልትመራኝ አትችልም ማለት አይችልም። ሁለቱ ተመጋጋቢዎች ናቸው ተመጋጋቢዎች ናቸው እና ሁለቱም ተመጋግበው ተቻችለው ተከባብረው አገርን መምራት አገርን ማስተዳደር መልካም አስተዳደርን ማስፈን የሚችሉት ሁለቱ ሲቻቻሉ ሲገፋፉ አይሆንም። አዎ ሲገፋፉ አይሆንም። ስለዚህ ሁለቱም የየራሳቸውን ስራ ሰርተው ድምር ውጤት ማምጣት እንጂ መገፋፋት አንዱ ባንዱ ላይ መነሳት ጣልቃ መግባት አይገባም። እርስ በርሱ ተጣጥሞ መሄድ ተግባብቶ መሄድ እንጂ ለዚህ አይነት እንተ የሚል ይሄ የማይገባ ነገር ማድረግ ተገቢ አይደለም ነው። ስለዚህ ይሄ ይቆምልን ነው። እንግዲህ ምክንያቶቹ በሙሉ ተዘርዝረው ቅዱስ ፓትርያርኩ በተቀመጡበት ሁሉ ተዘርዝረዋል። እያንዳንዱ ሀገር ያለው እያንዳንዱ አካባቢ ያለው እያንዳንዱ ሁሉን እንዲሰሙት ተደርጓል። ስለዚህ ሌላው ደግሞ የትግራይ ቤተ ክህነት ያው በውግዘት ተለይቷል። አሁን በእርቅ በስምምነት እንዲመጣ ነው ውሳኔ የተደረገው። መልካም ከልብ እናመሰግናለን አባታችን። ይህ የጥያቄዎቻችሁ መልሶች የተሰኘው መርሃ ግብራችን ነው። ዘወትር ቅዳሜ የሚተላለፍ
መራግብራችን ነው ወደ ፍጻሜው እየተቃረብን ነው እንድትከታተሉን ባክብሮት እንጋብዛለን በድጋሚ አባታችን ያው ወደ ፍጻሜው ወደ ማጠቃለያው ጥያቄያችን ነው እየሄደን ያለ ነው ጥቂት ስለዚህ አጠቃላይ 42ኛ የሰበካ መንፈሳዊ ጉባኤ በተመለከተ አላማውን ጥቂት ይበሉንና ከዚህ አላማዎች እንዲሁም ደግሞ ከዚህ ስብሰባ የተለያዩ ችግሮች መፍትሄዎቻቸው የተለያየ ያቋም መግለጫ ተነስተዋልና ከዚህ ጉባኤ አጠቃላይ ነገር ምን እንጠብቅ የሚለውን ሐሳብ እና ሐሳብ በመጨረሻ መረካም ነው እንግዲህ ከዛሬ 42 ዓመት በፊት ቤተክርስቲያንን የሚደግፉት ነገስታት ናቸው መሬት እየሰጡ ደሞዝ እየሰጡ ቤት እየሰጡ ቤተክርስቲያኑን የሚሰሩት እነሱ ነበሩ እና ደርግ ሲመጣ የቤተክርስቲያኑንም ሀብት ንብረት መሬት ሁሉንም በሙሉ ወርሶታል ወስዶታል ማለት ነው። ያን ጊዜ ብፁዕ አቡነ ቴዎፍሎስ እንግዲህ ቤቷም ተሄደ መሬቷም ገር ሁሉ ምንም ለካህን ደሞዝ የምከፍለው እንኳን ስለሌለ ይህንን የሰበካ መንፈሳዊ ጉባኤ ማቋቋም አለብን ብለው የሚገርመው ያን ካረቀቁ ካቋቋሙት ሁለት አባቶች እዚ ሰበካ ጉባኤ ውስጥ አሉ። ማን ነው ተሸልመዋል? አንዱ የኤሊ ባቡር ስራ አስኪያጅ ያኔ አርቃቂ ነበሩ ሲሰራ ማለት ነውና በዚህ መልክ ከ42 ዓመት በፊት ተቋቁሞ 50 ሳንቲም ያን ጊዜ ገንዘቡን ውድ ስለነበረ 50 ሳንቲም እንዲከፍሉ በማድረግ ቤተክርስቲያንን እንድትከፈት አድርገዋል። አሁን እየወጣ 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 ሲሄድ አሁን በርግጥ 240 ብር አንድ ሰው ይከፍላል በወር የሰበካ ጉባኤ አባል ሆኖ ይከፍላል እና አሁን ከደርግ በኋላ ቤተ ክርስቲያንን የሚያስተዳድሯት ምእመናን ናቸው። እውቀታቸውን ሰጥተው ጉልበታቸውን ሰጥተው ገንዘባቸውን ሰጥተው አስራ በኩራት አውጥተው ቤተ ክርስቲያኗን አሁን እያስተዳደሩ ያሉት ምእመናን ናቸው። መንግስት አይረዳትም፣ የውጭ ሀገር ፕሮጀክት የላትም፣ ረዳት የላትም። የምእመናን ጉልበት፣ የምእመናን እውቀት፣ የምእመናን አስራት፣ የምእመናን መዋጮ፣ የምእመናን ክፍያ ነው አሁን ቤተክርስቲያንን እያስተዳደራት ያለው። ስለዚህ በዚህ ውስጥ አሁን ሁሉም የተነሳሳው ቤተክርስቲያን እስከ መቼ እየለመነች ትኖራለች? ስለዚህ ያደገው ቤተክርስቲያን ያላደገውን ቤተክርስቲያን ይርዳ። ትልልቅ አሳዎች ናቸው የተነሱት። ትንንሾቹ ቤተክርስቲያኖች እንዲያድጉ ትልልቆቹ ቤተክርስቲያኑን ፒስት ያርጉ። ትንንሾቹን ያሳድጉ። የማርያም ቤተክርስቲያንም የማርያምን የጊዮርጊስ ቤተክርስቲያን የጊዮርጊስን ኦሪያል ቤተክርስቲያን ኦሪያልን እንደዚህ ያደረገ ተያይዘው ትልልቆቹ ቤተክርስቲያን ሀብታም የሆኑት ቤተክርስቲያኖች ትንንሾቹን በመርዳት ያሳድጉ። ሁለተኛ የገቢ ምንጭ ይፈጠር። ስለዚህ ቤተክርስቲያን ከልመና ከችግር ትውጣ። ሌላው ሁሉም ለስራ ይነሳሳ፣ ወንጌል ይሰበክ፣ የሰው አእምሮ ይሰራ። በሰው አእምሮ ላይ ካልተሰራ አይሆንም። ስለዚህ ከየት እንጀምር? ከህፃናት እንጀምር። ሌሎቹ ህፃናት ላይ እየሰሩ ነው ያደጉት፣ ምእመናንን ያፈሩት። እኛ ደግሞ ምእመናን ላይ አልሰራንም። ህፃናት ወደ ቤት መጥተው ወይን ተመቻችቶላቸው ሁሉም ህፃናት ላይ ሰርቶ በህፃናት አእምሮ ላይ የተሰራው ነገር አድጎ ነገ ቤተ ክርስቲያናችን መቆየት ትችላለች። ስለዚህ ህፃናት ላይ እንስራ፣ ወንጌል ይሰበክ፣ ለንስሐ የብቃ ሰው የልማት ስራ ይሰራ፣ ቤተክርስቲያን ትለወጥ፣ ጭቅጭቅ፣ ክስ፣ ንዝንዝና መለያየት ይቁም በሚል
ጥሩ ጥሩ ሐሳቦች ከውጭ አገር ከአገር ውስጥ ከሁሉም ተውጣጥቷል። በመጨረሻ ግን ማመስገን መፈልገው ይህን አይነት ውይይት አመትም ጠብቆ ባይሆን በስድስት ወር ቢሆን ዓለም አቀፍ ስብሰባ ቤተክርስቲያኑ እየጠራች በአመት ሁለቴ እንደዚህ አይነት ውይይት ቢኖር ግባት ቢኖር ሌላው ግን ትልቅ ነገር አሁን እኔ የተነሳው የሊቃውንት መማክርት ጉባኤ ይቋቋም ለሲኖዶሱ ስራ ለሲኖዶሱ አስፈጻሚ ምክንያቱም ህጋውጩ ህግ ተርጓሚው እዛው ስለሆነ አስፈጻሚ ያስፈልጋል። ስለዚህ መማክርት ጉባኤ መቋቋም አለበት ተብሏል። ቢቋቋም እና ቤተክርስቲያን በቃ ነጻ ሆነ ምእመኖቿም ነጻ ሆነው ከመሸማቀቅ ወጥተው ራሳቸውን ችለው በአባቶቻቸውም ኮርተው እንዲኖሩ የማድረግ ግዴታ አለባቸው። ውይይቱ ግን ይጣቀማል። እኔ በአመት አንዴ ባይጠበቅ እንደዚህ አይነቱ ውይይት በየስድስት ወሩ በአመት ሁለት ጊዜ መዝበ ዓለም ላይ ያሉ ትልልቅ ምሁራን አሉ። ነዛው ያዩ ተማተው እዚህ ስብሰባ ላይ ተገኝተው በደንብ ሁሉም ሰው ቢወያይና መፍትሄ ለሀገርም ይጣቀማል ለቤተክርስቲያንም ይጣቀማል ለሊቃውንቱ ይጣቀማል ለጳጳሳቱ ይጣቀማል እና ሁሉም ጥሩ ስለሆነ ይሄ እንዲቀጥል ጥሬ ነው። በተረፈ ስላዳመጣችሁኝ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ጊዜውን ሰጥተውን በአጠቃላይ የቤተክርስቲያን ጉዳይ ነው ብለው ውይይት ስላደረጉልን ከልብ እናመሰግናለን በተመልካቾቻችንና በእማማ ሚዲያ ስም ማለት ነው። መልካም ተመልካቾቻችን ይህ የጥያቄዎቻችሁ መልሶች ዘውትር በእማማ ሚዲያ ተዘጋጅቶ የሚቀርብላችሁ የጥያቄዎቻችሁ መልሶች የተሰኘው መርሃ ግብራችን ላይ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አጠቃላይ በመንፈሳዊ ሰበካ ጉባኤ ተገኝተው አባታችን መምህር ሊቀ ትጉሃን ገብረ መስቀል ኃይለ መስቀል ያገኙትን ሀሳቦች ለእናንተ ለማካፈል በስቱዲዮአችን ተገኝተው ይህን ያህል ውይይት አድርገውልናል። የተለያዩ ሀሳቦችን እንደያዛችሁ ከልብ ተስፋ እናደርጋለን። ስለተከታተላችሁን ከልብ እያመሰገንን በቀጣይ በተለያየ ጉዳዮች ላይ እስክንገናኝ መልካም ቆይታን ተመኘን። ስለተከታተላችሁን እግዚአብሔር አክብርልን።